ኤክሰሲቭ ቫጂናል ዲስቻርጅ ማቅለሽለሽ ወደ ላይ ማለት ማህፀን ግድግዳ ጋር ሲጣበቅ የሚፈጠር የደም ነጠብጣብ which is called implantation bleeding ይባላል። አፈር እስከ መብላት ድረስ የሚደርሱት ማለት ነው። ፒካ የሚባለው። ሰላም እንዴት ናችሁ ውድ ቻናል ቤተሰቦች? ዛሬ በአዲስ ታይትል ተገናኝተናል። ዛሬ የምናየው ስለ early signs of pregnancy የእርግዝና እንደተፈጠረ የመጀመሪያው ሳምንታት ጋር የሚታዩ ወሳኝ ምልክቶች ምንድናቸው የሚለውን ባጭሩ እናያለን ማለት ነው። ሶ ወደ 13 አካባቢ ዋና ዋና ምልክቶችን ከነ ምክንያታቸው ለማየት እንሞክራለን። እስከ መጨረሻው ከኔ ጋር ቆዩ። ዞላ ሚዲያን ሰብስክራይብ በማድረግ ቤተሰብ ይሁኑ። ወሳኝ የጤና መረጃዎችና ሜዲካል ሌክቸርስ ያገኙበታል። አመሰግናለሁ። ሶ የመጀመሪያው የፕሬግናንሲ ወይም የእርግዝና ምልክት ኢምፕላንቴሽን ብሊዲንግ ይባላል። ኢምፕላንቴሽን ብሊዲንግ እንግዲህ ኢምፕላንቴሽን ማለት የተፈጠረው ጽንስ ከማህፀን ግድግዳ ጋር ሲጣበቅ which is called implantation ይባላል። ሶ በዚህ ሰዓት ከማህፀን ግድግዳ ጋር የሚደማ ወይም ደግሞ drop of bleeding አለ ማለት ነው። ያ bleeding which is called implantation bleeding ይባላል። ይሄ bleeding የሚፈጠረው ጽንስ በተፈጠረ ልክ በሳምንቱ ነው ማለት ነው። ስለዚህ ጽንስ የሚፈጠረው ከማህፀን ቱቦ ላይ ነው አይደል? fallopian tube ወይም uterine tube በሚባለው ጋር ይፈጠራል። ዘን በስድስተኛው ቀን ወደ የት ይሄዳል? ወደ ማህፀን ግድግዳ ይገባል ማለት ነው። ስለዚህ ጽንሱ እንደተፈጠረ ልክ በሳምንቱ የተፈጠረው ጽንስ ከማህፀን ግድግዳ ጋር ሲጣበቅ የሚፈጠር የደም ነጠብጣብ which is called implantation bleeding ይባላል። አንዳንዴ እንደውም የወር አበባ ስለሚመስል ሴቶች ማርገዛቸውን ላያውቁ እንዲችሉ ያደርጋቸዋል ማለት ነው። ሶ የመጀመሪያው ምልክት implantation bleeding ነው። ሁለተኛው የእርግዝና ምልክት missed menstruation ወይም ደግሞ የወር አበባ መቅረት መጥፋት ማለት ነው። እንግዲህ አንድ ሴት ካረገዘች የወር አበባ ማየት ታቆማለች እዛ በኋላ ማለት ነው አይደለ? ነገር ግን ምንድነው don't confuse with implantation bleeding ማለት ነው። የወር አበባ በዛው ይጠፋል ስንል ግን በወሩ እርግዝና ወይም ደግሞ እርግዝና በተፈጠረ በወሩ አካባቢ implantation bleeding የሚባለው ስለሚመጣ አንዳንዴ confuse ይሆናሉ ሴቶች ማለት ነው። የወር አበባ ያየን መስሏቸው ነገር ግን ጽንሱ ሲጣበቅ የተፈጠረው የደም ነጠብጣብ ነው። ስለዚህ ይሄን ልዩነት ማወቅ ያስፈልጋል ማለት ነው። ሶ menstrual cycle እና implantation bleeding እንዴት ነው የሚገናኘው የሚለውን ለማወቅ ለምሳሌ አንዲት ሴት ለመጨረሻ ጊዜ የወር አበባ ያየችው በወሩ የመጀመሪያ ቀን ነው ብለን ብናስብ፣ ኦኬ በወሩ የመጀመሪያ ቀን ባንድ የወር አበባ መጣ፣ ኦኬ እስከ 3 እስከ 4 ድረስ የወር አበባ ያየች ነበር። ዘን አንዲት ሴት የወር አበባ ያየች ነው ማለት ኦልሬዲ ያደገችው እንቁላል እየወጣች ነው እየተወገደች ነው ማለት ነው። ስለዚህ ሌላ እንቁላል ለማደግ ሌላ እርግዝና ለመፈጠር ስንት ጊዜ መጠበቅ አለበት? 2 ሳምንት ማለት ነው። አዲስ እንቁላል ለማደግ 2 ሳምንት ይፈጃል ማለት ነው። ዘን ከሁለት ሳምንት በኋላ እንቁላል ካደገች በኋላ እርግዝና ቢፈጠር በ15ኛው ቀን ብለን ብናስብ ለምሳሌ በ15ኛው ቀን እርግዝና ቢፈጠር ዘን ለአንድ ሳምንት ያክል ለ6 ለ7 ቀን ያክል የተፈጠረችው ጽንስ ከፋሎፒያን ቲዩብ ወይም ከማህፀን ቱቦ የነበረች ውስጥ ወዴት ትሄዳለች ማለት ነው? ወደ ማህፀን ግድግዳ ወይም ደግሞ ወደ ዩትራይን ወል ትመጣለች ማለት ነው። ስለዚህ በ15ኛው ቀን ጽንስ ተፈጠረ ዘን በ23 በ24 ቀን አካባቢ ደግሞ ወደ ማህፀን ግድግዳ መጣች ማለት ነው። ዘን ማህፀን ግድግዳ ጋር ከመጣች በኋላ ለመጣበቅ እንደዚሁ ኢምፕላንቴሽን የሚባለውን ለማካሄድ 2 ቀን ሊጨርስባት ይችላል። ስለዚህ ኦልሞስት 25 ቀን ይደርሳል ማለት ነው። የተፈጠረው ጽንስ መጥቶ ማህፀን ግድግዳ ጋር እስከሚደርስ የመጀመሪያ የወር አበባ ካየች ለመጨረሻ ጊዜ የወር አበባ ካየችበት ቀን አንስቶ 25 ቀን አካባቢ ይደርሳል ማለት ነው። which means አንድ ወር ሊደርስ ነው ማለት ነው። ጽንሱ የተፈጠረው ግን ኦልሞስት ገና 10 ቀን አልሆነው ማለት ነው። ስለዚህ የወር አበባ የሚመስል ብሊዲንግ ሊሆን ይችላል እንደዚህ አይነት ኢምፕላንቴሽን ብሊዲንጎች ማለት ነው። ስለዚህ በዚህ በ25ኛው ቀን የተፈጠረችው ጽንስ ወይም ደግሞ የተፈጠረው ጽንስ መጥቶ ማህፀን ጋር ሲጣበቅ ማህፀን ላይ የመድማት ነገር ሊያሳይ ይችላል ማለት ነው። የደም ነጠብጣብ drop of bleeding ማለት ነው። ስለዚህ ቀይ የሆነ bright የሆነ bleeding እንደ period ብዙ ቀን አይቆይም፣ ለአንድ ቀን ወይም ለአንድ ብቻ ሊሆን ይችላል ማለት ነው። ያ bleeding happen ሊያደርግ ይችላል ማለት ነው ልክ በወሩ አካባቢ። that is called implantation bleeding ይባላል። normal period አይደለም። አንዳንድ ሰዎች ግን ባለማወቅ normal period መስሏቸው እርግዝና እንዳልተፈጠረ ሊያስቡ ይችላሉ ማለት ነውና missed menstruation የወር አበባ በዛው ይቀራል ሲባል በወሩ ግን በወሩ አካባቢ implantation bleeding ሊታይ ይችላል ማለት ነው። ሁለቱን ማለያየት ያስፈልጋል። ልዩነታቸው አንደኛ implantation bleeding እርግዝና ከተፈጠረ የሚታየው ደም bright የሆነ ደም ነው፣ ልክ ሰውጃቸው ላይ ተቆርጦ የሚወጣ አይነት ንጹህ ደም ማለት ነው። እሱን አይነት ደም ነው ይሆን የሚችለው። ሁለተኛ ደግሞ ለአጭር ጊዜ ነው፣ ለአንዴ ለሁለቴ ብቻ እንጂ ይሄ 3 ቀን 4 ቀን እንደ ወር አበባ የሚቆይ ደም አይደለም ማለት ነው implantation bleeding። ስለዚህ ሁለተኛው የእርግዝና ምልክት የወር አበባ በዛው መጥፋት ነው ማለት ነው።
ነገር ግን ኢምፕላንቴሽን ብሊዲንግ ጋር ኮንፊውዝ መሆን አያስፈልግም። ይሄን ነገር ማወቅ ያስፈልጋል። ሶ ሶስተኛው የፕሬግናንሲ ምልክት swollen or breast tenderness የሚባለው tender breast ማለት ነው። እንግዲህ ሴቶች በሚያረግዙበት ሰዓት ከፍተኛ የሆነ የሆርሞን መመረት ሰውነታቸው ላይ ይካሄዳል ማለት ነው። ስፔሻሊ ፕሮጀስትሮን እና ኤስትሮጅን ሆርሞኖች በጣም በከፍተኛ አማውንት ስለሚመረቱ የጡታቸው ግላንዱላር ሴሎች፣ የጡታቸው ሎቢዩላር ሴልስ፣ ዳክቶች በሙሉ ምን መሆን ይጀምራሉ? መፋፋት ማደግ ይጀምራሉ ማለት ነውና በዚህ ምክንያት የጡት መወጠር ማደግና ትንሽ የሆነ የህመም ስሜት ሊሰማቸው ይችላል። ስለዚህ ሁለተኛው የርግዝና ሶስተኛው የርግዝና ምልክት which is called breast tenderness ሊሆን ይችላል ማለት ነው። ሌላው አራተኛው sign of pregnancy is nausea and vomiting or morning sickness የሚባለው ማለት ነው። ማቅለሽለሽ፣ ወደ ላይ ማለት especially ጧት ጧት አንዳንድ ላይታቸው ጧት ጧት ወደ ላይ ማስመለስ ሊሆን ይችላል። አንዳንድ ሴቶች ላይ ግን ቀኑን ሙሉ ነው ይችላል። እና ከሴት ሴት እና ካንድ ርግዝና እንዲሁም ከሌላ ርግዝና ይለያያል ይሄ ማለት ነው። ሲቪሪቲ ወይም ደግሞ አማውንቱ ይለያያል ነው። አንዳንድ ሴቶች ምንም አይነት እንደዚህ አይነት ስሜት ላይሰማቸው ይችላል። አንዳንዶቹ ኖርማል የሆነ ሊኖር ይችላል። አንዳንዶቹ ደግሞ ያለማቋረጥ ርግዝና እስከሚያልቅ ድረስ ከፍተኛ የሆነ ወደ ላይ የማስመለስ ችግር ሊኖር ይችላል እና በህክምና መታየት ያለበት ኬዝ ሊሆን ይችላል ማለት ነው። እንግዲህ ዋናው ምክንያት የሚሆነው ምንድን ነው? የቮሚቲንግ እና ወደ ላይ የማቅለሽለሽ ነገር ይሄም የሆርሞን ኢምባላንሲንግ ነው። ይሄ የሆርሞን መመረቱ በሰውነታቸው ላይ ከፍተኛ የሆነ የሆርሞን መመረት በሚሆንበት ሰዓት ሜታቦሊዝም ላይ ኢፌክት ስላለው በሆርሞኑ ምክንያት የሚመጣ ስሜት ነው ማለት ነው። ወደ ላይ ማስመለሱ ማቅለሽለሹ ማለት ነው። የሆርሞኑ ሪያክሽን ሰውነታቸው ላይ የሚፈጠረው ሆርሞን ሪያክሽን ከሴት ሴት ከአንድ ርግዝና ወደ አንድ ርግዝና ሊለያይ ይችላል። ለምሳሌ መንታ ያረገዙ ሴቶች እና ኖርማል ያረገዙ ሴቶች እኩል አይደለም። ከፍተኛ የሆነ የማቅለሽለሽና ወደ ላይ የማለት ስሜቱ ይበረታል ማለት ነው፣ የሆርሞን መጠኑም ስለሚበዛ። ዘን አምስተኛው የእርግዝና ምልክት ፋቲግ ኤንድ ታየርድነስ ነው። የመድከም የሆነ ረጅም ሰዓት መተኛት፣ ሰውነት ልፍስፍስ ማለት ነገር አንዱ ምልክት ነው ማለት ነው። ይሄም የሆነበት ዋናው ምክንያት አንደኛ ይሄ የሆርሞኖች ከፍተኛ የሆነ ፕሮጀስትሮን ሰውነታቸው ላይ ካለ ምን ሊከሰት ይችላል? ሜታቦሊዝምን በጣም ያወርደዋል ማለት ነው። የምግብን መፈጨትና ስቶር መሆን ይቀንሰዋል ማለት ነው። ስለዚህ እንደዛ በሚሆንበት ሰዓት ሰውነታቸው ኃይል አያገኝም፣ ይደክማቸዋል። ሁለተኛ ደግሞ ከፍተኛ የሆነ የደም መመረት ስለሚኖር ጽንስ እንደተፈጠረ የአኔሚያ ወይም ደግሞ የደም ማነስ አይነት ምልክት ሊገጥማቸው ይችላል ማለት ነው። እሱ በምን ይስተካከላል? ቶሎ ክትትል ከጀመሩ፣ አይረን መውሰድ ሲጀምሩ ይሄ የድካሙ የደም ማነሱ ስሜት ይቀንሳል ማለት ነው እና አምስተኛው ምልክት እንደዚሁ መድከምና ለረጅም ሰዓት ተኝቶ ማሳለፍ አንዱ የእርግዝና ምልክት ነው ማለት ነው። ስድስተኛው የፕሬግናንሲ ሳይን ሄዴክ ነው። ሄዴክ ወይም ራስ ምታት የሚባለው አንዱ ሲምፕተም ነው ማለት ነው። ሄዴክ እንግዲህ በተለያየ ምክንያት ሊከሰት ይችላል። አንደኛ በቃ ድንገት ከፍተኛ የሆነ የሆርሞን መጠን ሲጨምር ሰደንሊ ነው። እርግዝና እንደተፈጠረ በአንዴ ፕሮጀስትሮን እና ኤስትሮጅን በጣም ከፍተኛ በሆነ አማውንት ይመረታሉ። ስለዚህ ድንገት ሲጨምር ይሄ ወደ ስትረስ ውስጥ ሰውነታቸውን ስለሚያስገባው ሄዴክ ሊያመጣ ይችላል። ሁለተኛ ደግሞ ከፍተኛ የሆነ ብለድ ቮሊዩም ፍሉድ ቮሊዩም ሰውነታቸው ላይ ብዙ የሆነ ብለድ ሰርኩሌት ሲሆን እሱም ለሄዴክ ምክንያት ሊሆን ይችላል። ሌላው ደግሞ ሳይነስ ሪሌትድ ሊሆን ይችላል። ሴቶች በሚያረግዙበት ሰዓት ከፍተኛ የሆነ ለሽታ ሴንሲቲቭ ይሆናሉ። ትንሽ ነገርም በጣም ተጋኖ ነው የሚሸታቸው እና ያ ነገር ራሱ ሳይነሳቸውን በማስነሳት ለራስ ምታትም ሊያጋለጣቸው ይችላል ማለት ነው። በቀላሉ ራሳቸውን ታማሚ መሆንም አንዱ ምልክት ነው። ነገር ግን በጣም ሲቪየርሊ በማስታገሻ ወይም በራሱ ጊዜ የማይተው የራስ ምታት ከተከሰተ ግን ወደ ሐኪም ቤት ሄዶ መታየት ግዴታ ነው ማለት ነው። ምክንያቱም በእርግዝና ጊዜ ምን ሊከሰት ይችላል? ከእርግዝና ጋር ተያይዞ የሚከሰት የግፊት በሽታ ሊሆን ስለሚችል ማለት ነው፣ ፕሪኢክላፕሻ ሊሆን ስለሚችል እሱ ወደ ሐኪም ቤት ሄዶ መታየት ያስፈልጋል። ነገር ግን በማስታገሻ የሚተው በራስ ጊዜ የሚለቅ ቀለል ያለ ሄዴክ ከሆነ ችግር የለውም፣ የእርግዝና ምልክት ብቻ ነው ማለት ነው። ሰባተኛው ባክ ፔን ወይም ባክ ኤክ ነው። የወገብ ህመም ቁርጠት ነገር ስላለው ነው። የወገብ ህመም አንዱ ምክንያት የሚባለው ሆርሞን በጣም ከፍተኛ የሆነ ሆርሞን በሚመረትበት ሰዓት ከጀርባ ላይ ያሉ ሊጋመንቶችን ጅማቶች ይላላሉ ወይም ደግሞ ሪላክስ ሊሆናሉ ይለጠጣሉ ማለት ነው እና በዛ ምክንያት የወገብ ህመም ሀፕን ሊያደርግ ይችላል ማለት ነው። ሌላው ስምንተኛው ምክንያት which is called frequent የሆነ ዩሪኔሽን ቶሎ ሽንት መሽናት ማለት ነው። አብዛኛውን ጊዜ ደግሞ በማታ ታይም ማታ ላይ ሞር ይበዛል ማለት ነው። ይሄም የሆነው አንደኛ ከፍተኛ የሆነ ፍሉድ ቮሊዩም ወይም ደግሞ ብለድ ቮሊዩም ሰውነታቸው ላይ ስላለ፣ እንግዲህ ሰው ከፍተኛ የሆነ ብለድ ሰርኩሌት የሚያደርግ ከሆነ ዌስት ፕሮዳክቱ በሽንት መልኩ ስለሚወጣ ቶሎ ሽንት መምጣቱ አይቀርም ማለት ነው። ሌላው ደግሞ ማህፀን አካባቢ እንደምታዩት ከፍተኛ የሆነ ሰርኩሌሽን ነው የሚኖረው። ብለድ ሰርኩሌሽኑ በጣም ይጨምራል ወደ ማህፀን።
ጽንስ እንደተፈጠረ ማለት ነው። ዘን የሽንት ፊኛን ወደ ታች ሊገፈው ይችላል ማህፀን ራሱ ማለት ነው። በዛ ምክንያትም ሽንትን ቋጥሮ መቆየት ለረጅም ሰዓት ስለማይኖር ቶሎ ቶሎ መሽናት ሊኖር ይችላል። አንዱ ምልክትም ኤ ነው ማለት ነው። አስረኛው ምልክት ፉድ ክሬቪንግ ነው። ስለ ምግብ ጉዳይ ስናወራ እንግዲህ ሁለት አይነት ነገር ነው። አጠቃላይ የምግብ አፒታይታቸው የምግብ ፍላጎታቸው ይቀንሳል። ነገር ግን አንዳንድ የተመረጡ ምግቦች ላይ በጣም ከፍተኛ የሆነ ፍላጎት ያድርባቸዋል ማለት ነው። ይሄ አማረኝ የሚሉት ነገር ማለት ነው። እሱ እንግዲህ አብዛኛውን ጊዜ አይረን እና ካልሽየም ያላቸው ምግቦች ነው በደንብ በጣም ፍላጎታቸውን የሚጨምሩ። ምክንያቱም ይሄ ተፈጥሯዊ አትራክሽን ነው፣ ይሄ ተፈጥሯዊ ፍላጎት ነው የሚሆነው። አይረን ከፍተኛውን አይረን ያለበት ምግብ የሚፈልጉት ሰውነታቸው ላይ የደም መመረት በጣም ስለሚጨምር፣ ሰውነታቸው ብዙ አይረን ስለሚያስፈልገው በተፈጥሮ አይረን ያላቸው ምግቦች ሰውነታቸው ይፈልጋል። ለዛም ነው አፈር እስከ መብላት ድረስ የሚደርሱት ማለት ነው። ፒካ የሚባለው ፒካ ይባላል ሲቹዌሽን፣ አፈር እስከ መብላት ድረስ ይደርሳሉ። ይሄ አይረንን ፍለጋ ነው ማለት ነው። ስለዚህ አንዳንዴ ከማርገዛቸው በፊት የማይወዱት የነበረ ምግብ ራሱ ከእርግዝና በኋላ ድንገት በቃ ለየት ያለ ምግብ ያምራቸዋል ማለት ነው። ልክ እንደ ቡሌ መብላት ሊያምራቸው ይችላል። እንደምታዩት በቃ አንዳንድ ለየት ያለ ምግብ ሊበሉ ይችላሉ ማለት ነው። ይሄ ፉድ ክሬቪንግ ነው። አጠቃላይ አፒታይታቸው ይቀንሳል፣ ነገር ግን ስፔሲፊክ ለሆነ ምግብ ፍላጎታቸው በጣም ይጨምራል ማለት ነው። ሌላው ኤክሰሲቭ ቫጂናል ዲስቻርጅ ነው። ኖርማል የሆነ ቫጂናል ዲስቻርጅ በጣም ይበዛል። ቫጂናል ዲስቻርጅ ጥቅሙ ምንድን ነው? አንደኛ ወደ ማህፀን በር ወደ ፅንሱ ፓቶጂኖች፣ ሌላ ማይክሮ ኦርጋኒዝሞች በቀላሉ እንዳይገቡ ሰርቬክስን የማህፀን በር ለመዝጋት ብዙ የሆነ ሴክሬሽን ይኖራል ማለት ነው። ቫጂናል ሴክሬሽን ይህም አንዱ ናቹራል ዲፌንስ ሜካኒዝም ነው ማለት ነው። አንዱ የእርግዝና ምልክት ነው ማለት ነው ኤክሴሲቭ ቫጂናል ዲስቻርጅ። 12ኛው ኢንክሪዝድ ሴንስ ኦፍ ስሜል፣ የማሽተት አቅማቸው በጣም በብዙ እጥፍ ይጨምራል። ትንሽ ሽታ ይረብሻቸዋል። በጣም ትንሽ የተባለች ሽታ ትሸታቸዋለች ማለት ነው። እና የሆነ ቤት ሄደው ራሱ የተደበቀ ትንሽ ሽታ ካለ ይሸታቸዋል፣ አእምሮታቸውን ይጨምረዋል ማለት ነው። ይሄም አንዱ ምክንያት ተፈጥሯዊ ፕሪቬንሽን ነው። ሰውነታቸውን ፅንሱን ካልባለ ሽታ ካልርዝን ለመከላከል ሲባል ሰውነታቸው በሙሉ ዝግጁና ሬዲ ስለሚሆን ከተለያየ መጥፎ ሽታ ለመራቅም እንዲጠቅማቸው ኃይለኛ የሆነ የማሽተት ምክንያት ኃይለኛ የሆነ የማሽተት አቅም ይኖራቸዋል ማለት ነው። 13ኛው የመጨረሻው ዌይት ጌን፣ ውፍረት፣ ሰውነት ክብደት መጨመር መወፈር አንዱም ምልክት ነው። ምክንያቱም ከፍተኛ የሆነ የደም መመረት ይኖራል ሰውነታቸው ላይ። ሆርሞኑ ይሄ የሴቶች ሆርሞን በራሱ ያወፍራቸዋል አይደለ? ጡትን፣ ዳሌን፣ ፊትን ኤቭሪቲንግ ያወፍራል ያሳድጋል ማለት ነው። አንዱ የእርግዝና ምልክትም ውፍረት፣ ሰውነታቸው ቶሎ መወፈር ይጀምራል ማለት ነው። እንግዲህ በዋነኝነት ሜጀር የሚባሉት የእርግዝና ምልክቶች ይህን ይመስላሉ። አብዛኞቹ ከሆርሞን ጋር ተገናኝተው ነው ምልክቶች የሚመጡት ማለት ነው። ፅንሱ እንደተፈጠረ ከፍተኛ የሆነ የፕሮጀስትሮን እና የኤስትሮጅን ሆርሞን መመረት ስለሚኖር ከዚህ ጋር ተያይዞ ብዙ ምልክቶች፣ ከዚህ የበለጡ ራሱ በጣም ብዙ ምልክቶችን ሊያሳዩ ይችላሉ ማለት ነው። እና እነዚህ ምልክቶች ብቻቸውን ግን 100% እርግዝና እንዳለ ሊያረጋግጥሉን አይችሉም። ምክንያቱም እነዚህ ቤዚክ ምልክቶች እንላቸዋለን እንጂ 100% ግን ኮንፊርም ያደረጉልን አይችሉም። ስለዚህ ላብራቶሪ ነው ኮንፊርም የሚያደርግልን ማለት ነው። ፕሬግናንሲ ቴስት አለ ለምሳሌ፣ ቤት ላይ ቼክ የምትደረገው ሊሆን ይችላል በሽንት መመርመሪያ ማለት ነው። ኦር ኤኒ ክሊኒክ ሄዶም ቼክ የሚደረጉበት በአልትራሳውንድ ቼክ ማድረግ ያስፈልጋል። አልትራሳውንድ ኮንፊርም ያደርገዋል። ራዲዮግራፊም ፅንሱን ማየት ይችላል። ከዛ ደግሞ በደንብ ማየት የሚቻለው ፌታል ሀርት ሙቭመንት እና ፌታል ሀርት ሳውንድ የሚባሉት ሁለቱ በደንብ ፅንሱን 100% መኖርን ያረጋግጣሉ ማለት ነው። እና በላብራቶሪ ይረጋገጣል። ነገር ግን እንደዚህ አይነት ምልክቶች የመጀመሪያው ሳምንት ጀምሮ ሊታዩ ይችላሉ ማለት ነው። የእርግዝና ምልክቶች ኤርሊ ሳይንስ ኤንድ ሲምፕተምስ ኦፍ ፕሬግናንሲ ባጭሩ ይህን ይመስላል። ከዚህ ጋር ተያይዞ ያልገባችሁ ካለ ሌላ ደግሞ የተረሳ እናንተ የምትጨምሩት ካለ በኮመንት ሴክሽን ዲስከስ ማድረግ እንችላለን። እስካሁን ከኔ ጋር ስለቆያችሁ እጅግ በጣም አመሰግናለሁ። ለቻናል አዲስ የሆናችሁ ደግሞ ሰብስክራይብ ማድረግ አትርሱ። ላይክ እና ኮመንትም እንዳይረሳ። በቀጣይ ቪዲዮ ደግሞ በሌላ በአሪፍ ርዕስ አስተማሪ በሆነ ታይትል እስከምንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁ በጣም።